ዛሬ ድረስ ቆም ያለው የሚል እግዚአብሔር ቃል አለ። እንግዲህ እስከ ዛሬ ድረስ የረዳን እግዚአብሔር ምሕረት ነው፣ የጠበቀን እግዚአብሔር ምሕረት ነው። ጌታን አመሰግናለሁ። ዛሬም ስለ ጸሎት ነው የማወራው። ስለ ጸሎት ለማውራት እንትን በምልበት ሰዓት በጣም ቻሌንጅ የሚያደርገኝን የእግዚአብሔርን ቃል እዚህ እንትን ለማለት እየተዘጋጀው እያጠናው እያለው ብዙ ነገር ጌታ በአዲስ መልክ እየተናገረኝ ነበር እና እንግዲህ ቅድም ምናልባት በኋላ ስለ እሱ ላላወራ እችላለሁ። እዚህ መጽሐፍ አለ እዛ በር ላይ አንዳንዶቻችሁ ውስጣችኋል። እና የጸሎት ንቅናቄ የምለው ቅድም እንዳልኩ እኔ በልጅነቴ ነው ወደዚህ ወደ ጸሎት እንትን የገባሁት። ከዛ እንግዲህ ያው ኢትዮጵያ ውስጥ የነበራችሁ መከራ የመከራውን ዘመን ያሳለፋችሁ ሰዎች አላችሁ። እንግዲህ ያ የደርግ ዘመን ሊመጣ እግዚአብሔር አውቆ ነው ወደዛ ውስጥ እንትን ያለኝ እና ሃይ ስኩል ተማሪ ሆኜ የስደት ከቀመሱት አንዱ ነኝ። ያው መታሰርም ጭምር ሌላውንም እንግዲህ ብዙ ነገር እግዚአብሔር እንግዲህ እንድቀምስ አድርጎኛልና ግን ለዛ ዝግጅት ነበር እና ከዛ በኋላ ልክ የዛሬ 40 ዓመት ነው ወደ አዲስ አበባ ዩኒቨርሲቲ ማለት ያ የተመረኩት። ይቅርታ፣ የዛሬ 40 ዓመት ከአዲስ አበባ ዩኒቨርሲቲ ነው የተመረኩት። ግን 4ቱንም ዓመት እዛ የጸሎት እንትን አስተባባሪ ነበር ማለት አብሮ ከሚያገለግሉ ጋር አብሬ ያገለግል ነበር። ከዛ ደግሞ ወደ ባሌ ወደሚባል ሀገር ሄድኩ። ባሌ የሄደ ሰው አለ? ባሌ ኦኬ። ባሌ እና እዛ ክርስትና በጣም ችግር ነው፣ በጣም ከባድ ነው። እና እኔ ስገባ ያሉ ክርስቲያኖች በሙሉ በብዙ መከራና ስደት ምክንያት ለቀው ነበር። እኔ ደግሞ እዛ ገባው ስገባ ማንም ስለሌለ አንድ ወንድም እግዚአብሔር ከአራት ወር በኋላ ሰጠኝ። የሰራ ነው ስራ መጸለይ ነው፣ ሌላ ምንም ነገር የለም። እና እንግዲህ ያው 9 ዓመት ተኩል ነው የቆየሁት። እና ብዙ ቸርች ወጣ። እንግዲህ በሁለት ሰው የጀመርን ከ9 ዓመት ተኩል በኋላ ከ1000 ሰው በላይ ሆኖ ነው ወደ ጌታ መጥቶ ቸርቾች ተተክለው አይቼ የወጣሁት። እና ይሄ ሁሉ በጸሎት ነው፣ ሌላ ነገር አይደለም። እና ጸሎት ምን እንደሚሰራ ስለማወቅ ነው፣ ስለሚገባኝ ነው። እና በጸሎት ላይ እንትን የምለው በጸሎት ላይ በጣም ስትሮንግ ኮንቪክሽን አለኝ። እና በዚህ ጸሎት መጽሐፍ ላይ አንድ አባባል አለ። እሱም ምንድን ነው? እኛ ስንጸልይ እግዚአብሔር ይሰራል፣ ካልጸለይን እኛ እንሰራለን። ምንድን አልኩት? እኛ ስንጸልይ እግዚአብሔር ይሰራል፣ ካልጸለይን እኛ እንሰራለን። እና ይሄ በጣም ስትሮንግሊ እንትን የሚያደርገኝ ነው። እንግዲህ ሁሉ ጊዜ የሚያስቀኝ ነው። እንግዲህ እግዚአብሔር ሲሰራ አፍ ያስይዛል፣ ሰው ሲሰራ አፍንጫ ያስይዛል። ስለዚህ እንግዲህ እና ይሄን እና አንድ ሰው ባክ እንደዛ ሰብክ ነው። አፍ ያስይዛል ሲባል ደግሞ ያስገርማል፣ ያስደንቃል ማለት ነው። አፍንጫ ያስይዛል ማለት ደግሞ ያው ምን ማለት እንደሆነ ይገባናል። ስለዚህ እኛ እንተን ሰራ እግዚአብሔር እንዲሰራ ነው። እና በዚህ ህይወት ላይ ያው ሁሉን ነገር መመቸም የሰው ልጅ የሚያየውን ሁሉ ባላይም ብዙ ነገር አይቻለሁ፣ ብዙ ነገር አይቻለሁ። ግን ያየሁት ሁሉ የሚያስገርመኝ የሚያስደንቀኝ እና ጸሎት በጸሎት እግዚአብሔር የሰራው ስራ ነው። እና ስለዚህ እግዚአብሔርን አመሰግናለሁ። ይሄ መጽሐፍ አንደኛ የህይወቴ ተሞክሮ ነው። ሁለተኛው ደግሞ መጽሐፍ ቅዱስ ስለ ጸሎት ምን ይላል የሚለውን በደንብ ያተኮረ ነው። ሶስተኛ ደግሞ ሪሰርች ሰርቻለሁ በዚህ ላይ። እኔ እዚህ አሜሪካ ነው ዶክቶሬቴን ስሰራ በጸሎት ላይ ሪሰርች ሰርቻለሁ። በጣም የሚገርም ነው። እና በዛ ያየሁት ምንድን ነው ታላላቅ የሚባሉ አስገራሚ የእግዚአብሔር ስራዎች በሙሉ በዓለም ሁሉ እና የተነሱ የተሰሩት በጸሎት ነው። ይህን አየሁ፣ በጣም የተደነቅኩት በዛ ነው። እና በሁሉም ክፍለ ዓለም ላይ በሰሜን አሜሪካ፣ አውሮፓ፣ ኤዥያ፣ አፍሪካ ሁሉንም ኬዝ ስተዲዎች በስፋት አሉና ይሄ ሁሉ በጸሎት እንደሆነ አይቻለሁ። እና ስለዚህ ይህን መጽሐፍ እንትን ብትሉ ጥሩ ነው። በኋላ ደግሞ ትንሽ የማሳያችሁ ነገር አለ። በዛ ውስጥ ደግሞ ታያላችሁ ጸሎት ምን እንደሚሰራ። እግዚአብሔር እናመሰግናለሁ። እና መጽሐፉን ብታገኙ በጣም ደስ ይለኛል። እግዚአብሔር ደግሞ በመጽሐፉ በኩል አልፎ ብዙ እንደሚያደርግ አምናለሁ። እኔም ራሴ ብዙ ተለውጫለሁ። ራሴ ጽፌ ብዙ ጊዜ እየደጋገምኩ አነባለሁ እና እግዚአብሔር ብዙ ሲያደርግ አይቻለሁ። ዛሬም ደግሞ አንድ አስገራሚ የሆነ ክፍል ከእግዚአብሔር ቃል እናለን ጸሎትን በሚመለከት ግን ጌታ እንድናገረን
መልካም ፈቃዳችሁ ቢሆን ለእግዚአብሔር ክብርና ለቃሉ ቆመን እንጸልይ ቅዱስና የተፈራ ያውና ዘላለም አይሆን ከመላካችን እግዚአብሔር ሆይ በዚህ ሰዓት በልጄ በክርስቶስ ኢየሱስ ስም እጅግ አድርገን እናመሰግናለን። ክብር ሁሉ ለአንተ ይሁን። መፈራት አምልኮና ስግደት ለስምህ ይሁን። በዚህ ሰዓት እኛ ዝቅ እንላለን፣ አንተ ብቻህን ከፍ በል። ያንተ አምላካችን የእግዚአብሔር ህልውና እግዚአብሔር አባቶ ህልውቴ በዚህ ስፍራ ተገኝቶ ፈጽሞ እንድባርከን እንጸልያለን። ጌታ ሆይ እኔን ደብቀ ሸፍነ፣ አንተ ግን ለህዝብ እንድትገለጥ እጸልያለሁ። ከስጋና ከደም ሳይሆን ከመንፈስ የሆነ ቃል በዚህ ጉባኤ ላይ እንድዘራ እጸልያለሁ። እግዚአብሔር አባታችን ነው ወደ አንድ ፓራዳይም ሽፍት ውስጥ እግዚአብሔር እንድታስገባን እለምናለሁ። እግዚአብሔር አባታችን ነው የማናውቀን እውነት በእግዚአብሔር በመንፈስ በኩል እንድትገልጥልን እጸልያለሁ። ክብር ሁሉ ለስም ይሁን። ክብር ከፍ በል በጌታ በኢየሱስ ስም አሜን አሜን። ሁላችንም ሁለተኛ ዜና ምዕራፍ 20 እንሄዳለን። ሁለተኛ ዜና ምዕራፍ 20 ቶሎ ብዬ አነባለሁ። የእግዚአብሔር ቃል ስነበብ በጣም ትልቅ ኃይል አለው። ዝም ብለን ማንበቡ ብቻ በራሱ ትልቅ እንትን አለውና ምዕራፍ 20 ከቁጥር 1 እስከ 30 ያለውን አነባለሁ። በጌታ ስም ይቅርታ እየጠየቁ ትንሽ ፈጠን ብዬ ለማንበብ እፈልጋለሁ ለሰዓቱ። እንዲህም ሆነ ከዚህ በኋላ የሞአብና የአሞን ልጆች ከነርሱም ጋር ምዑናውያን ኢዮሳፍጥን ሊወጉ መጡ። ወረኞችም መጥተው ከባህሩ ማዶ ከሶርያ ታላቅ ሰራዊት መጥቶብሃል፣ እንደውም አይንጋዴ በተባለች በሐሴሶን ታማር ናቸው ብሎ ለኢዮሳፍጥ ነገሩት። ኢዮሳፍጥም ፈራ፣ እግዚአብሔርንም ሊፈልግ ፊቱን አቀና። በይሁዳም ሁሉ ጾም አወጀ። ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ። ከይሁዳም ከተሞች ሁሉ እግዚአብሔርን ይፈልጉ ዘንድ መጡ። ኢዮሳፍጥም በይሁዳና በኢየሩሳሌም ጉባኤ መካከል በእግዚአብሔር ቤት ውስጥ በአዲሱ አደባባይ ቆመ፣ እንዲህም አለ፦ አቤቱ የአባቶቻችን አምላክ ሆይ፣ በሰማይ ያለ አምላክ አንተ አይደለህምን? የአሕዛብንስ መንግሥታት ሁሉ የምትገዛ አንተ አይደለህምን? ኃይልና ችሎታ በእጅህ ነው፣ ሊቋቋም የሚችል የለም። አምላካችን ሆይ፣ በዚህ ምድር የነበሩትን አሕዛብ ከሕዝቤ ከእስራኤል ፊት ያሳደድህ ለወዳጅህም ለአብርሃም ዘር ለዘላለም የሰጣት አንተ አይደለህምን? እነርሱም ተቀመጡባት፣ ለስሜም መቅደስን ሰርተውባት፣ ክፉ ነገር የፍርድ ሰይፍ ወይም ቸነፈር ወይም ራብ ቢመጣብን ስሜ ባለበት በዚህ ቤት ፊትና በፊትህ ቆመን በመከራችን ወደ አንተ እንጮኋለን፣ አንተም ሰምተህ ታድናለህ አለው። አሁንም እነሆ እስራኤል ከግብፅ ምድር በወጡ ጊዜ ያልፉባቸው ዘንድ ያልፈቀድላቸው ነገር ግን ፈቀቅ ብለው ያላጠፏቸው የአሞንና የሞአብ ልጆች የሴርም ተራራ ሰዎች እነሆ ለወረታችን ክፋት ይመልሱልናል፣ ከሰጠንም ርስት ያወጡን ዘንድ መጥተዋል። አምላካችን አንተ ያትፈርድባቸውምን? ይህን የመጣብንን ታላቅ ወገን እንቃወም ዘንድ አንችልም፣ የምናደርገውንም አናቅም። ነገር ግን ዓይኖቻችን ወደ አንተ ናቸው። የይሁዳም ሰዎች ሁሉ ከሕፃናቶቻቸውና ከሚስቶቻቸው ከልጆቻቸውም ጋር በእግዚአብሔር ፊት ቆመው ነበር። የእግዚአብሔር መንፈስ ከአሳፍ ወገን በነበረው በሌዋዊ በማታንያ ልጅ በይዝኤል ልጅ በባናያስ ልጅ በዘካርያስ ልጅ በይዝኤል ላይ በጉባኤው መካከል መጣ። እንዲህም አለ፦ ይሁዳ ሁሉ በኢየሩሳሌም የምትኖሩ አንተም ንጉሡ ኢዮሳፍጥ ስሙ፣ እግዚአብሔር እንዲህ ይላችኋል፣ ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለምና ከዚህ ታላቅ ወገን የተነሳ አትፍሩ አትደንግጡም። ነገ በእነርሱ ላይ ውረዱ፣ እነሆም በጽጽ ቀበት ይወጣሉ፣ በሸለቆም መጨረሻ በይሩኤል ምድረ ባዳ ፊት ለፊት ታገኟቸዋላችሁ። እናንተም ከዚህ ሰልፍ የምትዋጉ አይደላችሁም? ይሁዳና ኢየሩሳሌም ተሰለፉ፣ ዝም ብላችሁ ቆሙ፣ የሚሆነውንም የእግዚአብሔርን መድኃኒት እዩ፣ እግዚአብሔር ከእናንተ ጋር ይሆናልና ነውና አትፍሩ አትደንግጡም። ነገ ውጡባቸው። ኢዮሳፍጥም በምድር ላይ ተደፋ፣ ይሁዳም ሁሉ በኢየሩሳሌም በሚኖሩ በእግዚአብሔር ፊት ወደቁ ለእግዚአብሔርም ሰገዱ። ሌዋውያንም የቀዓት ልጆችና የቆሬ ልጆች የእስራኤልን አምላክ እግዚአብሔርን በእጅግ ታላቅ ድምፅ ያመሰግኑ ዘንድ ቆሙ። ማልደውም ተነሱ፣ ወደ ቴቆዬ ምድረ ባዳ ወጡ። ሲወጡም ኢዮሳፍጥ ቆመና ይሁዳና በኢየሩሳሌም የምትኖሩ ሆይ ስሙኝ፣ በአምላካችሁ በእግዚአብሔር እመኑ ትጸኑም አላችሁ፣ በነቢያቱም እመኑ ነገሩም ይሰላላችኋል አለ። ከሕዝቡም ጋር ተማክሮ በሰራዊቱ ፊት የሚሄዱትን ምሕረቱ ለዘላለም ነውና
እግዚአብሔርን አመስግኑ የሚሉትን ጌጠኛ ልብስ ለብሰው የሚያመሰግኑትን ለእግዚአብሔርም የሚዘምሩትን መዘመራን አቆመ። ዝማሬውና ምስጋናውን በጀመሩ ጊዜ ይሁዳን ለወጉ በመጡ በአሞንና በሞአብ ልጆች በሴርም ተራራ ሰዎች ላይ እግዚአብሔር ድብቅ ጦርን አመጣባቸው። እነርሱም ተመቱ። የአሞንና የሞአብ ልጆች በሴርም ተራራ በሚኖሩ ላይ ፈጽመው የገሏቸው ዘንድ ያጠፋቸውም ዘንድ ተነስተውባቸው ነበር። በሴርም የሚኖሩትን ካጠፉ በኋላ እያንዳንዱ ባልንጀሮን ለማጥፋት ተረዳዳ። የይሁዳም ሰዎች ወደ ምድረ በዳ ግን በመጡ ጊዜ ሕዝቡን አዩ። እነሆም በምድሩ ሁሉ ሬሳ ሞልቶ ነበር፣ ያመለጠም ሰው አልነበረም። ኢዮሳፍጥና ሕዝቡ ምርኮ የወስዱ ዘንድ መጡ። ብዙ ከብትና ልዩ ልዩ ዕቃ፣ ልብስም እጅግም ያማረ ዕቃ አገኙ፣ በዘበዙትም። ሁሉንም ይሸከሙ ዘንድ አልቻሉም። ከምርኮም ብዛት የተነሳ እስከ 3 ቀን ድረስ ይበዘብዙ ነበር። በአራተኛውም ቀን በበረከት ሸለቆ ውስጥ ተሰበሰቡ፣ በዚያም እግዚአብሔርን ባረኩ። ስለዚህም ያ ስፍራ እስከ ዛሬ ድረስ የበረከት ሸለቆ ተባለ። የይሁዳና የኢየሩሳሌም ሰዎች በፊታቸውም ኢዮሳፍጥ እግዚአብሔር በጠላቶቻቸው ላይ ደስ አሰኝታቸዋልና በደስታ ወደ ኢየሩሳሌም የሄዱ ዘንድ ተመለሱ። በበገናና በመሰንቆ በመለከትም ወደ ኢየሩሳሌም ወደ እግዚአብሔር ቤት ገቡ። እግዚአብሔር የእስራኤልን ጠላቶች እንደ ወጋ በሰሙ ጊዜ በምድር መንግሥታት ሁሉ ላይ የእግዚአብሔር ፍርሃት ሆነ። የኢዮሳፍጥም መንግሥት ጸጥ አለች። አምላኩም በዙሪያው ካለው አሳረፈው። ክብር ለጌታ ይሁን፣ እግዚአብሔር ይመስገን። እንግዲህ ይህንን ስንመለከት እና ጸሎት ምን ያህል አቅም እንዳለው ጸሎት ምንነት እንደሆነ እንመለከታለን። እዚህ ቦታ ያው እንግዲህ አንዳንድ ጊዜ እና ሞቱ አለቁ ምን የሚለው ነገር አለ እና እንግዲህ ያው ደስ የሚልም አይደለም፣ ያው የምንፈልገውም አይደለም። ግን የሚገርም ነው። እዚህ ቦታ ላይ ምንድን ነው የምንለው? እኔ እንደዚህ ብያለሁ፣ ለምተባበርብን ጠላት የትብብር ጸሎት በሚለው ሀሳብ ላይ ነው። ለምተባበርብን ጠላት የትብብር ጸሎት፣ የጸሎት መተባበር ምን ያህል አስፈላጊ እንደሆነ፣ የጸሎት ዩኒቲ ምን ያህል አስፈላጊ እንደሆነ በዚህ ስፍራ እንመለከታለን። እና ጸሎት ማለት ምን ማለት ነው? ጸሎት ማለት እግዚአብሔር ወይ አንተ ታስፈልገኛለህ ማለት ነው። ወደ እኛ ሁኔታ እግዚአብሔርን መጋበዝ ነው። ዛሶን በቃ ምንም ነገር የለም። ጸሎት ማለት እግዚአብሔርን መጋበዝ ነው። በእርግጥ በቅድሚያ በቀዳሚነት ጸሎት ማለት እግዚአብሔርን ማምለክ ነው። ግን ከዛ በኋላ ደግሞ ለሚያስፈልገን ነገር እግዚአብሔርን ወደ እኛ መጋበዝ ነው። ከዛም የተነሳ ደግሞ ከእግዚአብሔር ጋር ሪሌሽንሽፓችን ተጠናክሮ እንድቆም ማድረግ ወይም እንድቀጥል ማድረግ ነው። ጸሎት ማለት ሌላ ነገር የለውም። እና እንግዲህ ይህ በሚሆንበት ሰዓት ላይ ይህንን በምናይበት ሰዓት ላይ እግዚአብሔር ጸሎትን ገና ከጅማሬ ነው የፈጠረው። ይገርማችኋል፣ እግዚአብሔር ከነ አዳም ጋር ይገናኝ ነበር። የአዳምም ልጆች እነ አቤልም ደግሞ እንደገና በመስዋዕት ከእግዚአብሔር ጋር ይገናኙ ነበር። የገረመኝ ነገር ምንድን ነው? ኖህ ከጥፋት ውሃ በኋላ ምንድን ነው ያደረገው? የመጀመሪያ ያደረገው ነገር ከንጹህ እንስሳት ሁሉ ምንድን ያደረገው? መሰዊያ ሰርቶ በእግዚአብሔር ፊት መስዋዕት እንዳቀረበ ነው የምናየው። ያንንም እግዚአብሔር መልካም መዓዛን አሸተተ ነው የምለው። ዓለም እንኳን ይቺ ዓለም በጸሎት የተጀመረች እንደሆነ እናያለን። ከዛም ደግሞ አብርሃምን ስንመለከት ወደ ካናን ምድር ከገባ በኋላ በየስፍራው መሰዊያ እየሰራ ለእግዚአብሔር ይሰዋ ነበር። እግዚአብሔር አምላኩም ከእርሱ ጋር ይገናኝ እንደነበረ እናያለን። እና ያን ብቻ ደግሞ አይደለም፣ ጌታ ኢየሱስ ክርስቶስ በምድር ላይ ለማገልገል 3 ዓመት ተኩል ለማገልገል ሲነሳ የመጀመሪያው ስራው ምንድን ነው? ጸሎት ነው። ሉቃስ 3:21 ስንመለከት ኢየሱስም ከተጠመቀ በኋላ ሲጸልይም ሰማይ ተከፈተ ነው የምለው። ጸልዮ ነው ሰማይ የከፈተው። ጸልዮ ነው ኃይል የተሞላው። ጸልዮ ነው ድምፅ የሰማው። ክብር ለጌታ ይሁን። እና በሌላ ስፍራ ደግሞ እያገለገለም እያለ ደግሞ እና ወደ ተራራ ወጣና በተራራ ላይ ሲጸልይ የፊቱ መልክ ተቀየረ ይላል። እና ጸሎት ለለውጥ ምን ያህል አስፈላጊ እንደሆነ እንመለከታለን። ያ ብቻም ደግሞ አይደለም። ሐዋርያት ሥራ ላይ እና ጌታ ኢየሱስ ክርስቶስ መንፈስ ቅዱስን እግዚአብሔር እንደላከ እንመለከታለን። እና አብ የሰጠውን ምንድን ነው? መንፈሱን እንደሚልክ ጌታ ኢየሱስ ክርስቶስ የተስፋ ቃል ተናግሯል። ግን እንደዚህ ነው አለው። ሉቃስ መጨረሻ ላይ ሲናገር ምዕራፍ 24 ላይ ምንድን ነው አለው? ከላይ ኃይልን እስከምትለብሱ ድረስ በኢየሩሳሌም ከተማ ቆዩ አለ። ከላይ ኃይልን ለመልበስ መቆየት አስፈላጊ እንደሆነ እና የማትቆዩ ከሆነ ያ ቆዩ ማለት ምንድን ነው? ጸልዩ ማለቱ ነው። የምትቆዩ ከሆነ ኃይል ትለብሳላችሁ። ብዙ ጊዜ ሰዎች ኤግዛጅሬት ያደርጋሉ በኃይል ስለመሞላት። ግን መንፈስ ቅዱስ
ያለ ጸሎት አይመጣም። የመንፈስ ቅዱስ ኃይል ኢምፓወርመንት ያለ ጸሎት አይመጣም። ኢየሱስም ኢምፓወርድ ሆነው ጸልየው ነው፣ ሐዋርያትም ደግሞ እነዚህም በአንድ ልብ ሆነው ሲጸልዩ የእግዚአብሔር መንፈስ እንደመጣ ያን ጊዜ በአንድ ቀን 3000 ሰው ጌታ እንደተቀበለ እንመለከታለን። ክብር ለጌታ ይሁን። እና ጸሎትን ስንመለከት እንግዲህ ጸሎት ምንድን ነው? የሁሉ ነገር መሰረት ነው። ጸሎት ማለት እግዚአብሔርን መጠየቅ ነው፣ እግዚአብሔርን መጋበዝ ነው። አለመጸለይ ማለት ደግሞ በጣም ከባድ ነው። አለመጸለይ በጣም ከባድ ነው፣ በጣም አደገኛ ነው። ደግሞ ታውቃላችሁ እግዚአብሔር ሁሉ ጊዜ ኤክስፔክታንት ነው። ሁሉ ጊዜ እኛን ይጠብቃል፣ ሁሉ ጊዜ እኛን ይጠብቃል። እኔ 5 ልጆች አሉኝ ብያችኋለሁ። እና ተላላቆች ልጆቼ ሴቶች ናቸው። ቅድም 3 ልጅ ያልኩትም ከነርሱ የተወለዱ ናቸው። እና ወንዶች 3ቱ 2ቱ ሴቶች ልጆቼ ዩኒቨርሲቲ ነበሩ። እና 2-3ቱ ወንዶች ልጆቼ እቤት ነበሩ፣ ሃይ ስኩል ይማሩ ነበር። እና እኔ ለአገልግሎት ቢዚ ነኝ። ሁሉ ጊዜ እንደዚህ ቆይቼ መጣለሁ። አንድ ጊዜ 2 ሳምንት መሰለኝ ቆይቼ ቤት መጣሁና ማታ ነው የገባሁት። ሰላም ናቸው? ደህና ናቸው? ደህና እያጠኑ ነበርና ብዙ ምንትን አላልንም፣ ብቻ ሰላም አሉኝና ወደ ጥናታቸው ገቡ። ከዛ እኔ ተኛው። ግን በጣም ይገርማችኋል፣ ጠዋት ትምህርት ቤት ለማየት ስሯሯጡ ሰማሁ እና ሲንጫጩ እና ደብተር እስክሪብቶ ቁርስ ምናምን ስሉ ሰማሁና እና በዛ ጥድፊያ ውስጥ እያሉ ግን ሳሚ፣ አቡሽ፣ ማሜ ኖ ምናምን አልኳቸውና ከዛ መጡ። 3ቱም በአልጋ ክፍላችን በራፍ ላይ እና ቆሙና እኛ ቸኩለናል፣ ለምንድን ነው የጠራህን አለ አንዱ። እና አንዱ ደግሞ ዝም አልኩ። አንዱ ዝም በል ሊያያን ፈልጎ እኮ ነው አለ። እና ኤግዛክትሊ እውነት ነው። እኔ የፈለግኩት ምንም አይደለም፣ ላያቸው ፈልጌ ነው። ጀስት ፊታቸውን ላያቸው ስለፈለግኩ፣ ለምን አባት ስለሆንኩ። ስለዚህ ወገኖች እግዚአብሔር አባታችን ነው፣ ሁሉ ጊዜ ሊያየን ይፈልጋል። በቃ በፊቱ ማንኛችንንም ምስ ሊያረገን እግዚአብሔር አይፈልግም። በቃ እግዚአብሔር ድምፃችንን ሊሰማ ፊታችንን ሊያይ እግዚአብሔር በጣም በቃ አለ አይደል፣ በጣም አንቲስፔት ያደርጋል፣ በጣም ይፈልጋልና ያንን ሚስ እንዳያደርግ ከእግዚአብሔር ፊት እንዳንጠፋ። አሜን። እና በጣም የሚያሳዝነው ነገር ደግሞ ምንድን ነው ብትሉ፣ ብዙ ጊዜ ሰዎች በችግራቸው ሰዓት፣ በአዲስ ክርስትናቸው ሰዓት ወይም ደግሞ በተለያየ ሰዓት ለእግዚአብሔር በጣም ቅርብ ናቸው። ከተመቻቸው በኋላ ከእግዚአብሔር ይርቃሉ። ወይም ደግሞ በተለያየ ነገር አለ አይደል፣ ከተመቻቸው በኋላ ካወቁ በኋላ ካደጉ በኋላ። ወገኖች ለእግዚአብሔር እኛ አናድግበትም። ለእግዚአብሔር ሁሉ ጊዜ ሕፃናት ነን። እግዚአብሔር ሁሉ ጊዜ ይፈልገናል። ይህንን እንደ ኢንትሮዳክሽን እንትን ካልኩ በዚህ ይበቀኛልና፣ በጣም ትልቅ ነገር ብቻ አንድ ነገር ብቻ ልላችሁ እፈልጋለሁ። ከዚህ ክፍል እግዚአብሔር ያስተማረኝን ይሄ ሰውዬ ኢዮሳፌጥ ይባላል። ኢዮሳፌጥ የሚባል ሰው በእስራኤል ከዳዊት ቤት ከዳዊት ቀጥሎ ስድስተኛ ንጉሥ ነው። እንግዲህ 5ኛ ጀኔሬሽን ነው ማለት ነው። እና የዳዊት ልጅ ሰለሞን ነው። የሰለሞን ልጅ ሮቢአም፣ የሮቢአም ልጅ አብያ፣ የአብያ ልጅ እና አሳ፣ የአሳ ልጅ ኢዮሳፌጥ ነው። እና በዳዊት ላይን ከነበሩ ሰዎች መንግስታት፣ ነገስታት መካከል እና ከዳዊት ውጪ እና ከዳዊትም ጋር ይሁን ከዳዊት ውጪ ብቻ 3 በጣም ከዳዊት ጋር 4 የሚሆኑ በጣም ራሳቸውን ለእግዚአብሔር የሰጡ በሙሉ ልባቸው እግዚአብሔርን ያመለኩ አሉ። ዳዊት አንዱ ነው። ከዳዊት ቀጥሎ ያው የሰለሞን እንደተበላሸበት እናውቃለን። ከዳዊት ቀጥሎ ደግሞ እግዚአብሔር በፍጹም ልቡ የፈለገ ሰው ይሄ ሰው ነው። ያው ስህተቶች አሉበት፣ እሱ ዋና ነገር አይደለም። ግን እግዚአብሔርን በጣም ከልቡ የፈለገ ሰው ነው። ከእሱ ቀጥሎ ደግሞ ሄደን የምናገኘው ሕዝቅያስ የሚባል ሰው አለ። በጣም በፍጹም ልቡ እግዚአብሔርን የፈለገ የእግዚአብሔርን ቤተ መቅደስ ያጸዳ ሰው እንደሆነ እናያለን። ከዛ በኋላ ደግሞ እንደገና የመጨረሻው ኢዮስያስ የሚባል ሰው እናያለን። በፍጹም ልቡ እሱ እንደውም እንደርሱ እግዚአብሔርን የፈለገ ማንም የለም ይላል የእግዚአብሔር ቃል። እና በፍጹም ልቦ የፈለገ ሰው እንደሆነ እና ስንመለከት ግን በጣም የገረመኝ ነገር ምንድን ነው? እነዚህ ሰዎች ከእግዚአብሔር ጋር ኢንቲሜት ሪሌሽንሽፕ ያላቸው ሰዎች በሙሉ ታላላቅ ወይም የታወቁ የጸሎት ሰዎች ናቸው። እነዚህ ከእግዚአብሔር ጋር ኢንቲሜት የሆኑ ሰዎች፣ በጣም ከእግዚአብሔር ጋር የተቆራኙ ሰዎች የጸሎት ሰዎች እንደሆኑ አየሁ። እና ዳዊትን ታውቃላችሁ። ምንም ጊዜ ዳዊት እግዚአብሔርን ሳይጠይቅ የትም አይሄድም። ዙፋን አለው፣ ስልጣን አለው፣ ኃይል አለው፣ ሁሉ ነገር አለው። ግን
አስቀድሞ እግዚአብሔርን ይጠይቅ እንደነበረ ከእግዚአብሔር ቃል እናለን። ሁለተኛ ይሄንን ሰው የእናለን እነ ወደዚህ ሰው አሁን እመለሳለሁ እና ሕዝቅያስን سنመለከት በጨነቀው ጊዜ ነብዩን ሕዝቅያስን ጠርቶ በእግዚአብሔር ፊት ዳብዳቤውን አስቀምጦ የጸለውን ጸሎት እናውቃለን። ከዛ ጸሎት የተነሳ እግዚአብሔር እንዴት እንደሰራ ምን አይነት ስራ ምን አይነት ኢንተርቬንሽን እግዚአብሔር እንዳደረጋ እናለን። ኢዮስያስንም ደግሞ سنመለከት እና የእግዚአብሔር ቤት ምንድነው የእስራኤል ሕዝብ እንደሚማረክ ይሄ ቤት ብዙ ነገር እግዚአብሔር በከተማው እና በመድረቱ እንደሚያደርግ በሰማ ጊዜ ምረር ብሎ አለቀሰላል። እግዚአብሔር እንባይን አይቻለው ለቅሶን ሰምቻለሁ ብሎ እንትን እንዳለ እንመለከታለን። ወገኖቼ ታውቃላችሁ የጤናማ መንፈሳዊነታችን ምልክቱ የጸሎት ሰዎች መሆናችን ነው። እደግማለሁ ይሄንን የጤናማ ክርስትና ማረጋጋጫው ወይንም ምልክቱ ከእግዚአብሔር ጋር በጸሎት ያለው ግንኙነት ኢንቲሜሲ የተነከረ ሰው ነው። ስለዚህ ከእግዚአብሔር ጋር ያለን የጸሎት ኢንቲሜሲ ላለ ማለት ምን ማለት ነው? ከእግዚአብሔር ጋር ችግር አለብን ማለት ነው። ከእግዚአብሔር ጋር ያለን ሪሌሽንሺፕም የላለ ነው ማለት ነው። ከዚህ አደጋ ጌታ ይሰውረን። እኔ አሁን ምንድነው እኔ አሁን 65ኛ ዓመቴ ነው። በስንት ዓመቴ ጌታ እንደሚወስደኝ አላቅም። አንዳንዶች እድሜን 200 ዓመት ያርጋው ይላሉ። ያንን ጊዜ እንደማልቆ ያውቃለሁ። ግን እና በህይወቴ የሚመኘው ነገር ምንድነው? እግዚአብሔር በቃ ከርሱ ጋር ያለኝን ሪሌሽንሺፕ ምንም በቃ ምንም ሳይላላ እግዚአብሔር እንደወስደኝ ያ ነገር የሚቋረጥበት ጊዜ ከመጣ እግዚአብሔር ትርፍ ጊዜ ባያኖረኝ በጣም ደስ ይለኛል። ስለዚህ እነዚህ ይሄ ሰውዬ ከእግዚአብሔር ጋር ኢንቲሜት የነበረ ሰው እንደሆነ እናለን። እንዲህ ይላል በዚህ ስፍራ እንዲህ ሆነ ከዚህ በኋላ ብሎ እንመለከ ከዚህ በኋላ ሶስት ነገስታት መጡበት ይላል። አሞን፣ ሞአብ፣ የሴር ተራራ። አሞንና ሞአብ ማለት የሎጥ ዘሮች ናቸው። የሴር ተራራ ማለት የኤሳው ዘሮች ናቸው። እነዚህ ከእስራኤል ወገን ያው የመጀመሪያ እንትን አላቸው። የአብርሃም የወንድሙ ልጅ ነው ሎጥ። የሎጥ ዘሮች ደግሞ ከልጆቹ የተወለዱ እና ሞአብና አሞን ናቸው። የሴር ተራራ የሚባሉ ደግሞ የኤሳው ዘሮች ናቸው። እነዚህ ድሮ እግዚአብሔር እንደዚህ ብሏል፣ ወደ ካናን ምድር ሲገቡ እንዳትነኳቸው ዘራቸው ነውና እንዳትነኳቸው ተብሎ ያልተነኩ ሰዎች ናቸው። ሳይነኩ መጥተው እዚህ በእስራኤል ምድር ላይ ሰፈሩ። ግን ከዛ በኋላ ምን አረጉ ነው የሚለው። እነዚህ ሰዎች አንድ ጊዜ አይናመመን ብለው እነዚህ ይህንን ህዝብ የእስራኤልን ልጆች የይሁዳን ልጆች ይቅርታ፣ ሰሜኑ እስራኤል ነው፣ እርሱ በዛ እሱ ሰሜኑ እስራኤል ነው፣ እግዚአብሔር የተዋ ህዝብ ነው። ግን ይሄ ጥቂት ህዝብ ነው፣ ሁለት መንግስት ነው። ይህንን ለማጥቃት እንደመጡ እንመለከታለን። እና ምንድን ነው የምለው የእግዚአብሔር ቃል ከዚህ በኋላ ነው የምለው። ከዚህ በኋላ ማለት ምን ማለት ነው? ከዚህ በኋላ ስል ምንድን ነው ይሄ ሰውዬ እንትኑ የሆነ ስተት የሰራው ስራ አለ። አማቹ ለነበረው ለአካብ ስለረዳ እግዚአብሔር አዝኖበት ነበር። ያንን ንስሐ ገብቶ ነበር። ቤቱን አድሶ ነበር። አስተዳደሩን አድሶ ነበር። አምልኮን አድሶ ነበር። ከታድሶ በኋላ ነው ይሄ ነገር የመጣው። ህይወቱ ከታደሰ በኋላ ከእግዚአብሔር ጋር ሪሌሽንሺፑ ከጠነከረ በኋላ ነበር የመጣው። ያ ማለት ምንድን ነው? ከእግዚአብሔር ጋር ጤናማ ነገር ሲኖረን ችግር ይጠፋል ወይ? ችግር ላይ ጠፋ ይችላል። ነገር ግን እግዚአብሔር ቃል እንደዚህ ይላል፣ የጻድቃን መከራቸው ብዙ ነው፣ እግዚአብሔር ግን ከሁሉ ያወጣቸዋል። በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ፣ እኔ ዓለምን አሸንፌያለሁ። ክብር ለእግዚአብሔር ይሁን። ታውቃላችሁ፣ ለእግዚአብሔር ስንለይለት ጠላት ታርጌት ሊያረገን ይችላል። ግን ጋራንቲ አረግላችኋለሁ፣ እግዚአብሔር ከኛ ጋር ይሆናል። እግዚአብሔር የሰጠው ቃል ይሄ ነው። እግዚአብሔር ከህዝቡ ጋር ይሆናል። ሁልጊዜ ከእግዚአብሔር ጋር አንድ መሆን፣ ከእግዚአብሔር ጋር መጣበቅ ከፈተና መራቅ አይደለም። ኖ ሁልጊዜ እንደውም ከእግዚአብሔር ጋር እንትን ስንል ያን ጊዜ ነው። ስለዚህ ለእግዚአብሔር ስንለይለት፣ ለእግዚአብሔር ስንኖርለት፣ ስንቀደስለት ጠላት ሊያጠቃን ይፈልጋል። ነገር ግን ወገኖቼ እኛን እንዳያጠፋን እግዚአብሔር ከኛ ጋር አለ። እግዚአብሔር ከኛ ጋር አለ። ስለዚህ እንደዚህ ይላል እግዚአብሔር ቃል በዚህ ስፍራ ላይ እንደው ምንድን ነው የምለው፣ ሶስት መንግስታት መጡ ነው የምለው። አንድ ትንሽ መንግስት፣ ሶስት መንግስት ሲመጣ እጅግ ከባድ ነው። እጅግ ከእስራኤል ራሱ ተከፍሏል። የተከፈለው 10 ነገድ ወደዛ ነው፣ 2 ነገድ ይሄንን ትንሽ፣ ሶስት መንግስታት ሊመጡ ጠላት ሲመጣ ጋራንቲ አርጎ ነው። እንዴት እንደሚያጠፋ ስትራቴጂ አውጥቶ ነው የሚመጣው። አጠፋዋለሁ አያመልጥም ብሎ ነው የሚመጣው። ግን አረጋግጥላችኋለሁ ለምን ሺ በሺ አይሆንም፣ እግዚአብሔር ያለው ህዝብ ያሸንፋል። እግዚአብሔር ያለው ህዝብ ያሸንፋል። ለምን ሺ በሺ አይሆንም። አሜን፣ አሜን፣
አረ ሃሌሉያ ሺግዘ ጣላት ይፎክር እግዚአብሔር ከኛ ጋር ነው ብቻ እግዚአብሔር ከኛ ጋር ይሁን አሜን ስለዚህ ከዚህ ከዮሳፌት ጋር እግዚአብሔር ነበርና ነገር ግን እንደዚህ ይላል ዮሳፌት አረብሎ እንደ አካክ ዘራፍ አላለም እንደገና ደግሞ ትናንት ወዲያ አማቾ አካብ የተባለው ብዙ ሰራዊት አለ እሱ ወዳለበት እርዳታ ፍለጋ አሄድ አልሄደም ዮሳፌትን ፈራ ከፈራ በኋላ ምን ሊሆን ወይኔ ጉዴ መሬት ዋጠችኝ አላለም ፍራት ናቹራል ነው ፍራት ስንመለከት የተለያየ ፍራት አለ አንዳንድ ነገር ሲከሰት እንፈራለን ወለግዘ ልባችን ይደነግጣል ያ ናቹራል ነው የማይፈራ ሰው ካለ አለው ካለ እና ስተት ሊሆን ይችላል ምክንያቱም ፍራት ናቹራል ነው አንዳንድ ጊዜ ደግሞ እግዚአብሔር ደግሞ አትፍሩ ይለናል አንዳንድ ጊዜ ደግሞ ክርስቲያኖች እንፈራለን ነገር ግን በምንፈራበት ሰዓት እግዚአብሔር አይዞ አትፍራ አትፍራ የሚል እንትን አለና ያንን ፍራት እግዚአብሔር ከኛ ያስወገደልን በርግጥ ፍራት ናቹራል ነው እግዚአብሔር አትፍራ የሚል ከሆነ በእግዚአብሔር መታመን ያስፈልጋል ተላላቆቻችንን እንፈራለን ወላጆቻችንን እንፈራለን የበላይ አለቃ እንፈራለን ከማንም በላይ ግን እግዚአብሔርን እንፈራለን ከማንም በላይ እግዚአብሔርን እንፈራለን እግዚአብሔር በዛ ፍራት እግዚአብሔር እንዶ ይሙላባቸው አሜን በእግዚአብሔር ፍራት በቃ ክብር ለጌታ ይሁን የእግዚአብሔር ፍራት የሚቆጣጠረን ከሆነ የጠላት ፍራት አያሰጋንም እንደዚህ አለ ፈራለ ከፈራ በኋላ ይሄ ሰው የምንድነው ማረግ ያለበት ነገስታቱ ነው መጡት ኃይለኞች ናቸው መጡት ተደራጅቶ ነው መጡት የሚገርማቸው ነገር እንደዚህ አለ ታላቅ ሰራዊት መጥቶ ቢያል ብለው ወረኞች ነገሩት ይላል ይሄ ሰራዊት ቀላል እንዳይመስላችሁ ኢያሱ አፍት ራሱ በኋላ ሲጸልይ ምን አለ ከዚህ ታላቅ ወገደ ተነሳ የምንዳደርገውና እናቅም በጣም ከባድ ነው አለ እሱ ብቻ ደግሞ አይደለም እግዚአብሔር ራሱ ይሄ ታላቅ ሰራዊት ነው አለ ኃያል ነው አለ እግዚአብሔር ሲናገር ትልቅ ሰራዊት ነው አለ ግን እኔ የማደርገውን አውቃለሁ አለ ግን በጣም እግዚአብሔር ዛሬ ትናንትና በጣም ደስ ብሎኝ እየተናገረኝ ደስ እያለኝ ነበር ልንገራችሁ ለኛ ታላቅ ነው ለእግዚአብሔር ታናሽ ለኛ ታላቅ ነው ለእግዚአብሔር ታናሽ ነው አሜን ለኛ ትልቅ ነው ለእግዚአብሔር ትንሽ ነው ክብር ለጌታ ይሁን የትኛውም ፈተና የትኛውም መከራ የትኛውም ሰው አንዳንድ ጊዜ ለኛ ሲከብድ ለእግዚአብሔር የሚከብድ ይመስላል አንድ ጊዜ አንዱ ብሎ ትንብት ተናገራሉ እንደ ድሮ በእኛ እንግዲህ ኢትዮጵያ ሪቫይቫል የጀመረ ጊዜ ሰው በተራ ነው እየወጣ ፑልፒት ለሚናገረው እንደዚህ ያላል አቤት ጨለማ አቤት ጨለማ ይሄ ጨለማ ለእናንተ ቀርቶ ለኔም ከባድ ነው ላል የሰራዊት ጌታ እግዚአብሔር ብሎ ለኛ ስንከብድ ለኛ ሲከብድ ለማን የሚከብድ ይመስላል ለእግዚአብሔር አሜን አሜን ይቅርታ አርጉልኛ ባጠገባችሁ ያለውን ሰው ላንተ የከበደው ለእግዚአብሔር ቀላል ነው በሉ ላንቺ የከበደው ለእግዚአብሔር ቀላል በእግዚአብሔር አይን ቀላል ነው አሜን ክብር ለእግዚአብሔር ይሁን እግዚአብሔር እንደዛ አትፍራ ከዚህ ታላቅ ወገን የተነሳ አትፍራ ላንተ ከባድ ነው ለእኔ ቀላል ነው አሜን አንተ ፈርታል እኔ አልፈራም አንተን አስደንግጧል እኔ አልደነገጥም ወገኖቼ የኛ ጌታ በእኛ ላይ በሚደርስ ነገር አይፈራም እስራኤልን የሚጠብቅ አይተኛም አያንቀላፋም ሃሌሉያ ማንም ተባብሮ ይምጣ ማንም ኃይሉን ያደራጅ የሰራዊት ጌታ እግዚአብሔር ኃያሉ እግዚአብሔር ብርቱ እግዚአብሔር ድል አድራጊ እግዚአብሔር ተሸንፎ የማያውቅ እግዚአብሔር በማሸነፍ የታወቀ እግዚአብሔር ሃሌሉያ ዛሬም ከኛ ጋር ነው አሜን ጮና እግዚአብሔር አይሸነፍም በሉስቲ በሉ እንደገና እግዚአብሔር አይሸነፍም በሉስቲ እግዚአብሔር አይሽን ክብር ለጌታ ይሁን አምላካችን አይሸነፍም አትፍራ ክብር ለጌታ ይሁን አትፍራ አሜን ብቻ እግዚአብሔር ከኛ ጋር ይሁን አሜን ብቻ እግዚአብሔር ከኛ ጋር ይሁን ኢያሱን እንደዚህ ያሉት ሶስቱ ነገዶች እኛ ያልከን እናደርጋለን ወደምትለን እንሄዳለን እንታዘዛለን ብቻ እግዚአብሔር ካንተ ጋር ይሁን ብቻ እግዚአብሔር ከኛ ጋር ይሁን ሚኒያፖሊስ ከተማ ላይ ዛሬ ላለች ለኢትዮጵያ ወንጌላዊት ቤተክርስቲያን ላላችሁ ምእመናን እነግራችኋለሁ ኢንዲቪጁዋሊ ኮርፖሬትሊ አዝ አ ፋሚሊ አይ ዋንት ቱ ቴል ዩ ብቻ እግዚአብሔር ካንተ ጋር ይሁን ብቻ እግዚአብሔር ካንተ ጋር ይሁን እገሌ ተባብሯል የራሱ ጉዳይ እገሌ ተባብሯል የራሱ ጉዳይ ዳብዳቤ ተጽፎብያል የሰሩ የራሱ ጉዳይ ከሥራ ፋይር ትደረጋለ የራሱ ጉዳይ ብቻ እግዚአብሔር ካንተ ጋር ይሁን ብቻ እግዚአብሔር ካንቺ ጋር ይሁን በደንብ ነቅነቅ አርጎና ብቻ እግዚአብሔር ካንተ ጋር ይሁን አይዞሽ አይዞሽ ባሉ አይዞሽ አይዞሽ
አሜን። ብቻ እግዚአብሔር ከናንተ ጋር ይሁን። አሜን። እንደዚህ ያለ ሰውዬ እና ሰዎችን ሰበሰበ። እንደዚህ ያለ ወደ ወታደር ፍለጋ አልሄደም። እኔ ወታደር አለኝ አለ። የሱ ምንድነው? ህዝብ አወጀ። ወንዱ፣ ሴቱ፣ እናት፣ ህፃን፣ ወጣት በሙሉ ተሰበሰበ። ተሰበሰበና ወደ ተቀደሰው ወደ እግዚአብሔር ቤት መጣና ንጉሱ ቆመና በፍሮንት ላይን ላይ ቆመና እንደዚህ አለ። ክብር ለጌታ ይሁን። የአባቶቻችን አምላክ እንደዚህ ነው። በሰማይ ያለ አምላክ አንተ አይደለህምን? ነገስታትን የምትገዛ አንተ አይደለህምን? አረ ሃሌሉያ! God is always at noon time position. አረ ክብር ለጌታ ይሁን። በሰማይ ያለ አንተ ነህ። ሄይ! በሰማይ ያለ አንተ ነህ። እነዚህ በምድር ናቸው፣ የኛ ጌታ በሰማይ አለ። እነዚህ በምድር ናቸው፣ በሰማይ አንተ አለ። እንደዚህ ደግሞ አለ፣ የምድር ነገስታት በሙሉ በአንተ ቁጥጥር ውስጥ ናቸው። አይዛብ ለእግዚአብሔር በገቦ ይዳላ ጠብታ ናቸው። ተዋቸው እነዚህን ሶስቱን፣ እነዚህ አሉ የሚባሉ መንግስታት በሙሉ። አረ እንዴት አይነት መተማመኛ ነው! አረ ባድናታችሁ። ክብር ለጌታ ይሁን። ድሮ ነገርን ስንንቅ እንደዚህ ነገርን ስንንቅ እንደዚህ ይቺማ እኮ ጸጉር ውስጥ እንዳለች ቅማል ነው። ቅማል እናንተ ስለማታውቁ አይገባችሁም። ያው ቅማል በልቶን ያደግን ሰዎች አለን እና ቅማል ማለት ቅማል የያዛችሁ እንጂ ትርሽም ነው የምትለው ትርሽም ነው የምትለው። እነዚህ ነገስታት ለእግዚአብሔር ከቅማልም በታች ናቸው። አሜን። ለእግዚአብሔር ቀላለሁ። ክብር። እነዚህ ነገስታት ለአንተ በአንተ ቁጥጥር ውስጥ ናቸው። ዛሬ ወደ አንተ እንጮኋለን። እንደዚህ አለ፣ ለምናደርገውን አናቅም፣ ልንቃወማቸው አንችልም፣ አይኖቻችን ግን ወደ አንተ ናቸው። I have good news for you. Hallelujah. ወደ እግዚአብሔር የተጠጋ መጻተኛ ደካማ ነኝ አይበል፣ አልረባም አይበል፣ ዋጋ የለኝም አይበል። ወደ እግዚአብሔር የተጠጋ መጻተኛ ከኃያል ኃያል ነው፣ ከብርቱ ብርቱ ነው፣ ድል የእርሱ ነው። አሜን፣ አሜን። አረ አሜን። ማንም ባይኖር እግዚአብሔር ይኑር። አሜን፣ አሜን። ማንም ባይኖርሽ እግዚአብሔር ይኑርሽ። ያለ እግዚአብሔር አያሳፍርም። አሜን። እንደዚህ ይላል፣ አታፍርምና አትፍሪ፣ አትዋረጅምና አትደንግጪ። በሚነሳብሽ ምላስ ሁሉ ላይ ትፈርጅበታለሽ። በአንቺ ላይ የተሰራ መሳሪያ አይከናወንም። አይ ሀይ ሀይ ሀይ። አሜን፣ አሜን። ሞኝ ትመስላለ፣ ትንበረከካለ፣ የብዙዎችን ስትራቴጂ ብጥስጥስ ታረጋለ፣ ብትንትን ታረጋለ። አሜን፣ አሜን። የማታወቅ ትመስላለ፣ ሞኝ ትመስላለ፣ ምን ያውቃል ትባላለ። ነገር ግን ያንተ ጌታ እያንዳንዱን ይበታትናል፣ ይበታትንልሃል፣ ይበታትንልሻል። አረ አሜን፣ አሜን፣ አሜን። አላፍርምና አልፈረም በል እስቲ አንዴ እንደገና። አላፍርምና አልፈረም በል። አሜን። አለኝ ያልከው ጌታ አሳፍር። አምነዋለሁ ያልከው መተማመኛ ነው ያልከው አሳፍር። አሜን። የጠራው አለኝ ያልከው አሳፍር። አሳፍረኝ አላቅም። አይነው አውቀዋለሁ፣ አባቴን አውቀዋለሁ፣ ጉዶንኩ ያለኩለት ከጉድ ያወጣኝ የቀረበልኝ የተማመንኳቸው በከዱኝ ዕለት አጠገቤ የነበረው አባ አባዬ ጉዶንኩ እኮ
ያልኩለት አጠገቤ ላይ የተገኘው አንድዬ ብቸኛ የምስኪን ወዳጅ የችግረኛ ዳኛ ጅብ በላኝ አውሬ በላኝ ውይ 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 አይዞሽ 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 በርከክ በል ውስጥ አንድ ጊዜ አመሰግን በርከክ በል ጥቂት ደቂቃ በቃ ጮሁለት አልተውህም አሜን አይተውሽም ነግርሻለሁ አይጥልሽም ላውሬ አይሰጥሽም ላውሬ አይሰጥህም ለክፉ አይሰጥህም እባክህ ንገረው ግደለሽም አትዋጥ ንገሪው አይተውህም የመከራ ቀን ነው የችግ ስትራቴጂ ፈሰርቶ መጥቷል አጠፋለሁ ይወጣለሁ ብሎ መጥቷል ግን ጌታ አይተው ጌታ ከተገቢ አይርቅም ላውሬ አይሰጥም አስተባብሮ በመጣብህ እጅ አይጥልም በቃ ከፊት አልጠፋም በሉ እግዚአብሔር አልጠፋም ከፊት ክብር ለጌታ ይሁን ኢዮሳፊት እንደዚህ ነው መጥቶበት ማንንም የለኝም ግን እግዚአብሔር አለኝ አለ ማንንም ጋር አይደለም ግን እግዚአብሔር አለኝ አለ ዛሬ እሰናግራችኋለሁ እግዚአብሔር አለላችሁ እግዚአብሔር አለላችሁ ዘመድ ባይኖር እግዚአብሔር አለላችሁ ጓደኛ ባይኖር እግዚአብሔር አለላችሁ አለ የሚባል ባይኖር እግዚአብሔር አለላችሁ ጉዳቶኑ ቆሙ በእግዚአብሔር ፊት ቆሙ ሃሌሉያ አሜን አሜን ቆሙ አይናችሁን ጨፍኑ ወደ ላይ አይናችሁን ወደ ላይ እጃችሁን ዘርጉ እግዚአብሔር ባርካችሁ ዘርጉ በቃ ካንተ ፊት አልጠፋም አሜን አሜን አልጠፋም ወነት እግዚአብሔር መንፈስ እየተናገረኝ እኮ ነው በእውነት እየተናገረኝ ነው ከዚህ ህዝብ ከጎኑ እግዚአብሔር አይጠፋም እግዚአብሔርን ብለህ አታፍርም እግዚአብሔርን ብለሽ አታፍርም እግዚአብሔርን ብለህ አትዋረድም እግዚአብሔርን ብለህ ጉድ አትሆንም እግዚአብሔርን ይያላችሁ ለወሬ አልፋችሁ አትሰጡም ክፉ አይበላችሁም ዋ አይበላችሁም አይበላህም ያ አይዞህ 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 ዋ ዋ ዋ ዋ ዋ ዋ ዋ ዋ ክብር ለጌታ ይሁን ክብር ለእግዚአብሔር ይሁን አይኔ ወደ አንተ ነው አለ አይኔ ወደ አንተ ነው አይኔ ወደ አንተ ነው አይኔ ወደ ገንዘቤ አይደለም አይኔ ወደ ባሌ አይደለም አይኔ ወደ ምስቴ አይደለም አይኔ ወደ ልጄ አይደለም አይኔ ወደ አካውንቴ አይደለም አይኔ ወደ አንተ ነው እግዚአብሔር እንደዚህ ያለ ሰልፉ የኔ ነው ዋ ዋ ዋ ሰልፉ የኔ ነው ዛሬ የቆማችሁ በዚህ ስፍራ የተገኛችሁ ቅዱሳን ታላቅ ምስራች ነግራችኋለሁ ነገርህን ነገርሽን ጉድህን ተደፍተህ ለእግዚአብሔር ንገር ሰልፉን እግዚአብሔር ወስዶታል ጮህና ሰልፉ የእግዚአብሔር ነው በሉ እስቲ በሉ በደንብ በሉ ሰልፉ የእግዚአብሔር ነው ሰልፉ የእግዚአብሔር ነው ዋ መንፈሱ መጣ አሜን አረ አሜን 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 ዋ ዋ ዋ ሃሌሉያ መንፈሱ መጣና አይዞ በዚህ ሰልፍ እናንተ አትዋጉም ክብር ለጌታ ይሁን
ነገር ግን ትወጣላችሁ አለ። ዝም ብላችሁ ትቆማላችሁ። አረ ክብር ለጌታ ይሁን። ዛሬ ነግራለሁ እግዚአብሔር አቁሞ አንተን ያሳየ ጣላትን ይዋጋል። አይን ያየ ይዋጋል። እንደዚህ በሉስቲ እግዚአብሔር በሉስቲ የኔ አይን ያየ ፈተናዬን ይዋጋል። መከራዬን ይዋጋል። ጣላቶቼን ይዋጋል። ወሰዱ ቃሉን። አይን ያየ ይዋጋል። እኔ ይዋጋለሁ አለ። ሃሌሉያ ሃሌሉያ ሃሌሉያ። ክብር ለጌታ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። ቁጭ በሉ። አሜን። እግዚአብሔር ይዋጋል ይዋጋል። እንደዚህ ነው አለችው ማርያም። እግዚአብሔር ስሙም እግዚአብሔር። አሜን አሜን። ተዋጊ። ክብር ለጌታ ይሁን። በቃ የኛን ሰልፈኛ እንዋጋም። እግዚአብሔር ይዋጋል። ጌታ ይመስ እና ለማምደኛል። እግዚአብሔር ማንንም ሰው ምንም ቢያረገን ጉዳይ አይደለም። ዝም ብየንም መጸለየው አጻፋ አልመልስም። ምን ዳብዳቤ አልጽፍም። ዝም ብያያለሁ። ጌታ ይማጋ። አሜን። አንዱ እንደዚህ አለ፣ ሰው ሲመታ እንዲህ ይመታል አለ። እግዚአብሔር ግን እግዚአብሔር ጎበዝ ነው። ክብር ለጌታ ይሁን። እግዚአብሔር አሜን አሜን። እግዚአብሔር ሲዋጋ እንዳይነሳ አርጎ ነው የሚዋጋው። እንዳይነሳ አርጎ ነው የሚዋጋው። አሜን ሃሌሉያ። እንደዚህ ግን አለ እግዚአብሔር እኔ ስራዬን እሰራለሁ አለ። ከዛ በኋላ እኔ ስራዬ ውጊያ አይደለም፣ እኔ ስራዬ ዝማሬ ነው አለና መዘምራንን አቋቁሞ ምስጋናውን በጀመሩ ጊዜ ድብቅ ጦር። አሜን። ክብር ለጌታ። ድብቅ ጦር ሃሌሉያ። አሜን አሜን። በጠገብ ያለው ሰው ለአንተም እግዚአብሔር ድብቅ ጦር አለው በለው። ለአንቺም ጠብቅ ጠብቅ በለው ጠብቅ። ክብር ለአንተም እግዚአብሔር ድብቅ ጦር አለው ድብቅ ጦር አለው። አሜን አሜን አሜን። እነዛ በሰረገላ እነዛ በሰራዊት። ክብር ለጌታ ይሁን። አሜን። እነዛ በፈረስ እነዛ በሰረገላ። እነሱ ተሰነካክሎ ይወጥቃሉ፣ እኛ ግን እንነሳለን፣ እንቆማለን። በአምላካችን በእግዚአብሔር ኃይል እንሄዳለን። አረ የምትጸልየው ጌታ አያሳፍርም። አሜን ሃሌሉያ። ክብር ለጌታ ይሁን። ድብቅ ጦር ተነሳ። እግዚአብሔር ቋንቋ አደበላለቀ። እግዚአብሔር ቋንቋ አደበላለቀ። ሁለቱ የሞዓብና የሎጥ ልጆች የኤሳውን ዘር እናጥፋ አለው። ካጠፉ በኋላ እርስ በርሳቸው አለቁ። ምን እናርግኛ? እግዚአብሔር ለተዋጋው እኔ ምን አገባኝ? እግዚአብሔር ስራውን ይስራ። እኔ ይለቅ ብዬ አልጸልይም። እግዚአብሔር የራሱን ስራ ይስራ። ነገር ግን ይላል በጣም የገረምኝን ነገር ልንገራችሁ። በዚህ ክፍለ ቅድም ባነበብ ነው ወደ ምድረ ባዳ በመጡ ጊዜ ምድሪቱን ሬሳ በሬሳ ሆኖ ነበር። አንድ ያመለጠ አልነበረም። እነግርሃለሁ አንተ ብትዋጋ የምታስቀረው ብዙ ይኖራል። እግዚአብሔር ግን ያጠናቅቃል። እግዚአብሔር አንድ ሳይቀር ዛሬ ደግሞ ምን አይነት የምትገርሙ ሰዎች እንደሆነ አላውቅም። የሚገርም ነገር አገኘሁ። እግዚአብሔር ይመስገን። ግን ከነርሱ ብዙ ያማረ ልዩ ልዩ እቃ፣ ከብት፣ ልብስ ወሰዱ፣ በሰበሱ፣ መሸከምም አልቻሉ። አንዳንድ ጊዜ መከራችን ልንሸከም የማንችል ይመስላል። እግዚአብሔር ግን ከዛ ውስጥ መሸከም የማትችሉትን ታላቅ በረከት። ጠብቁ ጠብቁ። እኔ እኮ ገረመኝ። የማይሸከሙት የማይቋቋሙት ትልቅ እንትን ነበር፣ ግን በዘበዙ በዘበዙ እቃውንም መሸከም አልቻሉም። ለእናንተ ነው ጌታ የተናገረኝ። ከመከራይ ውስጥ ልትሸከም እኔ ለማን እንደሆነ ግን አላቅ። ልትሸከም የማትችል ትልቅ በረከት እግዚአብሔር እያመጣ ነው። እግዚአብሔር እያፈለቀ ሶሪ አልቃሻለኝ። ምን ላድርግ? የአምላክን ውለታ ስለማልችል ነው። ምን ላድርግ?
ከሰቀቀኒ ውስጥ ከእንባይ ውስጥ ከጭንቀቴ ውስጥ ለተሸከመው የማትችል ትልቅ ትልቅ በረከት ፍለው even as a church ፍለድ የሚያደርግ ለመቋቋም የማትችል ትልቅ የእግዚአብሔር ባርኮት አሜን። የጌታ ጻድቅ ነው። አሜን። የልጆቹ አምላክ ጻድቅ ነው። አሜን። ትናንት መከራን አልቻልክ በደል አሁን ደግሞ እየመጣ ነው። አሜን። ለእግዚአብሔር ህዝብ ተራ አለው። አሜን። ምን እንደምሆንለት አላውቅም። አይ ዶንት ኖ መግባይ ጠፋብኝ ሰው ነኝ። አይ ዶንት ኖ ደስታን በቀናውሬ በላው የተባልኩ ሰው ነኝ። ማንም ለሌለው የሰራዊት ጌታ እግዚአብሔር አለው። መድረሻ ለሌለው መቆሚያ ማረፊያ ለሌለው መድረሻ ለሌለው ማረፊያ ለሌለው የሰራዊት ጌታ እግዚአብሔር ሰብሳቢ የምስኪኖች ዳኛ አለው። መከራ ባየንባቸው ዘመናት ፋንታ አሜን ፋንታ በተሳቀቀው ዘመን ፋንታ በተጨነቀው ዘመን ፋንታ ባለቀስከው ዘመን ፋንታ በተገፋው ዘመን ፋንታ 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 አሜን። ይመጣል ዘመናትን ቆጥሮ ይመለሳል ጌታ። አለባሪያው ሲዘምር ዘመናትን ቆጥሮ ጊዜን ቆጥሮ ሰዓቱን ቆጥሮ ደቂቃዋን ቆጥሮ በሰከንዷ ላይ ከተፍ ይላል ጌታ። ሂዝ ሃሌሉያ ሃሌሉያ። ፈረንጆች ጋር አያለሁ ሰዓት ሊያልቅ ፕሮግራም ሊጀምር ከስድስት ወደ አምስት ከአምስት ወደ አራት ከአራት ሰዓቷ ስትል ጌታ ከተፍ ይላል። አሜን። The time is counting down. Hallelujah. The time is counting down. Your visitation day is counting down. Counting down. በዜሮ ሰዓት ይመጣል። አሜን። ልሸከሙ አልቻሉም። I bless you in the name of Jesus. እግዚአብሔር ከበረጠኝ እግዚአብሔር ከወደደኝ እግዚአብሔር ባራውና ካለኝ እግዚአብሔር ጉብኝቱ አይለፍባችሁ አይለፍባችሁ ያገኛችሁ ያገኛችሁ የረፍት ነገር ነው ብላችሁ ተሰቃያችኋላችሁ። ከዛሬ በኋላ እኔ ይህን ስቃይ አንስቻለሁ በናዝሬቱ በጌታ በኢየሱስ ስም ሰቀቀናችሁን አንስቻለሁ። ኢን ዘ ኔም ኦፍ ጂሰስ አሜን አሜን። ኢን ዘ ኔም ኦፍ ጂሰስ ዛሬ ጁቢሊ ይሁን፣ ዛሬ ኢዮቤልዩ ይሁን፣ የዕዳ ስረዛ ቀን ይሁን ይሁን፣ በጌታ በኢየሱስ ስም ይሁን ይሁን። ነግራለሁ የጸሎት ጽዋ ይሞላል። ነግራለሁ ይሞላል። አሜን። በደንብ ይሞላል። በልስ አንድ ጊዜ ይሞላል። አሜን። ይሞላል። ጠላት እያየ ይሞላል። ባይድ እያየ ይሞላል። መቃብሩስ መቼ ይቆማል እየተባለ አንተ ግን በተራራ እግዚአብሔር በተራራ ላይ ያቆማል። አሜን አሜን። መቼ ጉድጓድ ትገባለህ ትባላለህ፣ ተራራ ላይ ትቆማለህ። አሜን አሜን። እየደለቱ እያዩ እግዚአብሔር በተራራ አናት ላይ ያቆማል። ኢየሱስ ጌታ ነው። አሜን። አረ ሃሌሉያ ሃሌ ሃሌሉያ። ሄይ ዱ ዩ ኖ ክብር ለጌታ ይሁን። ምድረ በዳ ሲመጡ የእግዚአብሔር ቃል እንደዚህ ያንን ቦታ የበረከት ሸለቆ አሉ ያላል። ክብር መታሰቢያው ተቀየረ። ሬሳ ሆኖ የሚቀበሩበት ቦታ የሸለቆ ቦታ የበረከት ሸለቆ ተባለ ይላል። እስከ ዛሬ ድረስ ለትውልድ ትውልድ አሜን አሜን። ነግረሃለሁ በእናቴ ካንተ የሚተርፍ ለትውልድ አለ። አሜን። ካንተ አልፎ ለትውልድ አለ። አሜን። እግዚአብሔር በመከራ አናት ላይ ሐውልት ያቆማል። አሜን አሜን። ሐውልት ይተከላል።
ሐውልት ይተከላል። የበረከት ሸለቆ anytime is a come የበረከት ሸለቆ ማስተዋሻ ነው። ትውልድ እንዳገራል። ክብር ለጌታ ይሁን። መቃብሪ ሐውልት አይደለም፣ የድል ሐውልት ይተከላል። እስቲ እንደዚህ በሉ እስቲ፣ ሐውልት በጌታ በኢየሱስ ስም፣ ሐውልት ይተከል በጌታ በኢየሱስ ስም። የመቃብሪ የሞት አይደለም የድል። እግዚአብሔር የሰራል፣ ያከናወነል፣ ያደረገል። እግዚአብሔር የሰራው የድንቅ ሐውልት ይተከላል። እግዚአብሔር ታላቅ ነገርን አደረገልኝ። በአሕዛብ ዘንድ እግዚአብሔር ታላቅ ነገርን አደረገላቸው ተባለ። ይዋረዳሉ ያሉት ከበሩ ይላሉ። ይሞታሉ ያሉት በሕይወት ኖሩ ይላሉ። ወይነ ይጠፋሉ ያሉት አሉ ይላሉ። ጀግና የጌታ ጀግና አባቴ፣ የማላፍርበት ጀግና አባቴ። በጠላት መንደር ቋንቋ ይቀይራል ይቀየራል። ታሪክ ተቀየረ። ይሞታሉ የተባሉ በሕይወት አሉ። ይሸነፋሉ የተባሉ አሸነፉ። ይወረዳሉ የተባሉ ከበሩ። ታሪክ ተቀየረ። ታሪክ ተቀየረ። የእስራኤልን ጠላቶች ክብር ለጌታ ይሁን። ይህንን ካረጉ በኋላ አልቅሰው ወደ ወጡበት በበገና በከበሮ በማሲንቆ ነገር ተቀየረ። ሃሌሉያ። እስቲ እንደዚህ በሉ እስቲ እንደዚህ በሉ እስቲ፣ ነገር ይቀየራል። የጸሎት ቦታ ነገር ይቀየራል። የጸሎት ቦታ ጸሎቱ ይቀየራል ይቀየራል። ቋንቋው ይቀየራል። ለቅሶ በዝማሬ ይተካል። ተቀየረ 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 ተለወጠ። አሜን አሜን። የዚህ ቸርች ታሪክ ይቀየራል ይቀየራል። In the name of Jesus ቀየርኩኝ። አሜን። በጌታ በኢየሱስ ስም ይቀየራል። ጀግና አባቴ፣ በመቀየር የማያፍር ጌታ። አሜን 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 አሜን። አይዛብ እንደዚህ አሉ። የእስራኤልን ጠላቶች እግዚአብሔር እንደወጋ በሰሙ ጊዜ ፍራት ሆነ። መልእክታለኝ መልእክታለኝ። በጠገብ ያለውን ሰው ያዝና ከዚህ በኋላ ታስፈራለህ በሉስቲ፣ ታስፈራለህ። ፈሪያቶንም ታስፈራለህ በሉስቲ። ፈረት በልበሉ ንገሩ፣ ፈሪያቶንም በሉ። ጸልዩለት፣ ደግሞ ጸልዩለት። የሚያስፈራ መጎስ ይምጣ ብላችሁ ጸልዩ። ለዚህ ሰው ቶሎ ብላችሁ ጸልዩ ጸልዩ። የሚያስፈራ የእግዚአብሔር እጅ፣ የእግዚአብሔር ቪዚቴሽን። በሉ ጸልዩ። በጠገባችሁ ላለ ሰው የሚያስፈራ መጎስ፣ የሚያስፈራ የእግዚአብሔር ክብር። In the name of Jesus. Yes, yes, yes. እንደዚህ ይላል። ከዛ በኋላ የዮሳፍጥ መንግስት ጸጥ አለች። እግዚአብሔር በዙሪያው ካለው ሁሉ አሳረፈ። አሜን። በጨመጨረሻ እንደዚህ ይያሉ፣ የእረፍት ዘመን። አሜን። በጨብጨባ አጽድቁት፣ እስቲ አጽድቁት። የእረፍት ዘመን። ቆሙና ቆሙና። የእረፍት ዘመን የእረፍት ዘመን። በሉ በደም በደም። የእረፍት ዘመን፣ የጉብኝት ዘመን፣ የታድሶ ዘመን፣ የመበዝበዝ ዘመን፣ የእረፍት ዘመን። ሃሌሉያ። ዘመን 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 ዘመን። ያ ያ ያ ያ ያ ያ ያ ያ እሺ፣ አይኖቻችን ጨፍናል። እስ ጸሎት እንደዚህ ከሆነ ከዚህ በኋላ በተለየ ሁኔታ ጸልያለሁ የምትሉ እጃችሁን አሳዩ። ከዚህ በኋላ በተለየ ሁኔታ፣ ከድሮ በተለየ። በል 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 በል። ክብር ለጌታ ይሁን። ታሪክ ተሰርቷል እኮ። ታሪክ መጣ። በቃ ነገር ተቀየረ። እግዚአብሔር የተባረከ ይሁን። ከዚህ በኋላ እነግራቸዋለሁ። ታሪክ የሰሩ ሰዎች በሙሉ በቀን 2 ሰዓትና ከዛ በላይ የጸለዩ ናቸው። ከዚህ በኋላ አሜሪካ እኛን እናውቃለን። ኢትዮጵያ ላይ ምን አለን ጸልይ እንደነበረ ጌታ እስቲ ይረዳኛል። ከዚህ በኋላ በተለየ ሁኔታ ይጸልያለሁ የምትሉ ቃላ እጃችሁን ወደ ላይ አንሱ። እሺ፣ አውርዱ እጃችሁን። አንድ አናችሁን ጨፍኑ። አሁንም እስ ጌታ ብረዳኝ። በቀን 2 ሰዓት ይጸልያለሁ፣ ጠዋት 1 ሰዓት፣ ማታ 1 ሰዓት፣ ወይ ተከታታይ 2 ሰዓት ይጸልያለሁ የምትሉ አንሱ እጃችሁን። ጌታ ይባርካችሁ። ግድላችሁ፣ ጌታ ነው የሚረዳችሁ። ከዚህ በኋላ ምን ዶላሩን መሳደ በቃ እኮ ብለን ብለን እኮ እግዚአብሔር ይመስገን እንግዲህ ባርኮናል። እግዚአብሔር ግን አላረካንም። ግን ኢየሱስ ፊት ያረካል። ኢየሱስ ያረካል። አሜን አሜን።
ከሚሰራው የበለጠ ያሰራሃል ከተባረከው በላይ ይባርካል እግዚአብሔር ሰይጣን አይደለም እግዚአብሔር ጂን አይደለም እግዚአብሔር ድግምት አይደለም የሚባርክ አምላክ ነው አሜን እየጸለክ ተሰራለ ነገር ይቀየራል እየጸለክ ተዘምራለ ዝማሬ ኃይለኛ ይሆናል እየጸለክ ተታገለግላለ አገልግሎት ይለያል እየጸለክ ትዳርን ትመራለ ትዳር ያጠፋጣ ይሆናል አሜን አሜን ቀድም ቃል ገባችሁ እጃችሁን አወዛውዙ በልጌታው እርዳኝ ይያላችሁ እርዳኝ እርዳኝ አይዞ ጌታ ይረዳሃል አቅም ይሆናል ኃይል ይሆናል ክብር ለጌታ ይሁን ስራ እየሰራን እየሮጥን እያገለገልን እንጸልያለን እግዚአብሔር ተአምር ያደርጋል አጨብጭቡለት እንደገና ክብር ለጌታ ይሁን ደሞ ስንጸልይ ተንበርክከን እንጸልይ ጉልበት ሁሉ ለማን ክብር አብ ክብር ምን ይሆናል በቃ ተንበርከኩ ቸርች ስትመጡ በቃ ምንውና ይሄ ምንጣፍ ነው ድሮ ሲሚንቶ ላይ እንበረከካል ነበርም አባቶች ታውቃላችሁ አይደል ሲሚንቶ ላይ ምንድን ነው እንት ላይ ኮንም እንበረከኩ እዚ እግዚአብሔር ባርኳችኋል ተንበርከኩ በቃ ማታችሁ ተንበርከኩ ፕሮግራም ማለት ፕሮግራም እስከመጀመር ተንበርከኩ በቃ ተንበርከከን እንጸልይ ክብር ለርሱ ይሁን አባቴ ይክበር ደስ ይበለው ማታችሁ ጮሁ በእግዚአብሔር ፊት ይህ ቤት የክብሩ መሙላት ቤት ይሆናል ታላቅ ነገር ጌታ ያረጋል ጌታው ስም እየተባረከ ይሁን ስም እየተባረከ ይሁን ክብር ከፍ ከፍ ይበል የህዝብ ይባረክ የህዝብ ይባረክ የእግዚአብሔር በረከት በዚህ ህዝብ ላይ ይሁን መልካምነቴ በዚህ ህዝብ ላይ ይሁን አከብራለሁ አከፍ ከፍ አረጋለሁ በጌታ